ያደኩት እኔ በሚያመልኩ ቤተሰቦች መካከል ነው። ጥርሳቸው ጫት ለማያኝክ በሙቀጫ መወቅጥ ልጅ ነበርኩ ህፃኖኝ ማለት ነው። ቤተሰቦቼ ያመልኩ ነበር። የሚጠጣ ባል ነው ያገባሁት። ይጠጣል ስላችሁ ብዙ ሰዎች ይጠጣሉ፣ ግን የሱ የተለየ ነው። በዛ ላይ ለ24 አመት የሚጥል በሽታ አለበት። ዶክተሮች ኪኒኑንም ማቋረጥ የለበትም፣ ኪኒኑን ያቋረጠ ቀን ነው የሚሞተው ተብሏል። ስለዚህ በኪኒን ነው የሚኖረው። ሰክሮ ሲመጣ ኪኒን አይውጥልኝም እና ለሊት 9 ሰዓት ነው በብዛት የሚጥለው። ለሊት እንቅልፍ የለኝም፣ ይጥለዋል። በስቃይ ውስጥ ወደ 10 አመት አብሬው ኖርኩ። ጥየው ብሄድ ጥያቄ አለብኝ። 4 ልጆች አግኝቻለሁ። ሁልጊዜ እንባ ነው፣ እንቅልፍ የለም። ታውቃላችሁ የሰከረ ሰው ምን እንደሚያደርግ። አይወድም፣ ቴሌቪዥኑ ሊሰብር ነው የሚደርሰው። ጴንጤ በቃ እኔ ምንም ምንም ሁን በይኝ፣ ጴንጤ ሁን አትበይኝ። ጥንቋይ ጋር ሜጃለሁ እሱ ሳያቅ። ተይው፣ ባለሽበት እንረዳሻለን። ፍቺው ነው ያለው መብቴ፣ መፋታት ነው። ይሞት እሱ ቢሞት ነው የሚሻለው ተብሎ የሞት አማራጭ እየተወሰነበት ሰው ነው። ከዛን እንዲሁ ሳይ ቻናል አየውኝ፣ አኖይንቲንግ ቲቪ ቻናል ሳይ እንዲሁ ቻናል ስቀያይር አየው ሳይ ያየውለት ነቢይ ደረሰን ያየውለት ነው ልቤ የረካው። የእኔ ችግር እዛ ይፈታል ብዬ ወሰንኩኝ። በጻፍኩት አድራሻ ቀጥ ብዬ እዚህ መጣሁ፣ ተገለገልኩ። እኔ ፖይንት አድርጌ የመጣሁት መጠጡን ነው። መጠጥ መተው ይችላል፣ ግን ኪኒኑን ከተወ ይሞታል ስለተባለ የዶክተር ትእዛዝ የሚሻር አልመሰለኝም። እግዚአብሔር ግን ይሽራል። እኔ 12 ዓመት ነው አብሬው የኖርኩት በትዳር፣ ግን ከ12 ዓመት ውስጥ የትዳርን ጣዕም ያየሁት እቺን አንድ ዓመት ብቻ ነው። ስመኝ ታምር ይባላለሁ። የመጣሁት ከባሌ ዞን ከአጋርፋ ወረዳ ነው። ቀበሌ አሊ ይባላል እና እግዚአብሔር እኔንም ከባሌ እናንተንም ከተለያየ ቦታ አሰባስቦን ዝች የተቀደሰች ስፍራ ስላደረሰን ክብር ይገባዋል። እኔ እዚህ ቤት በመምጣቴ ብዙ ነገር ነው የሆነልኝ፣ ብዙ ነገር ነው፣ ግን ዋና ዋናዎችን ነው የምጠቅሰው ሰዓት ለመቆጠብ ማለት ነው። እና ያደኩት እኔ በሚያመልኩ ቤተሰቦች መካከል ነው። ጥርሳቸው ጫት ለማያኝክ በሙቀጫ መወቅጥ ልጅ ነበርኩ ህፃኖኜ ማለት ነው። እና ቤተሰቦቼ ያመልኩ ነበረ። ከዛን አው አድጌ ስራ ይዤ ትዳር ከያዝኩ በኋላ የሚጠጣ ባል ነው ያገባሁት። ይጠጣል ስላችሁ ብዙ ሰዎች ይጠጣሉ፣ ግን የእሱ የተለየ ነው። ጠዋት ጸድቶ ለብሶ ጫማውን ጠራርጎ፣ እንደውም ጉድፍ የነካው ልብስ አይለብስም፣ ቀይሮ አዲስ ልብስ ለብሶ ነው የሚወጣው። ማታ ሲመጣ ግን ከጭንቅላቱ እስከ እግር ጥፍሩ ድረስ አቧራም ከሆነ አቧራ፣ ጭቃም ከሆነ ጭቃ ተለውሶ በሚያስተምራቸው ተማሪዎች ተሸክሞት ነው ቤት የሚገባው እና ጠዋት የሚለብሰው ልብስ እስከሚያጣ ድረስ ነው ነበረም ራሱን እንትን የሚለው ማለት ነው። በዛ ላይ ለ24 ዓመት የሚጥል በሽታ ተጠቃሚ ነው። የሚጥል በሽታ አለበት፣ ይጠጣል። ዶክተሮች አልኮል መቅመስ የለበትም፣ ይሄን ፊኖቨርቢተን የሚጠቀም ኪኒን ተጠቃሚ ሰው አልኮል መጠቀም የለበትም፣ ኪኒኑንም ማቋረጥ የለበትም። ኪኒኑን ያቋረጠ ቀን ነው የሚሞተው ተብሏል። ስለዚህ በኪኒን ነው የሚኖረው። ሰክሮ ሲመጣ ኪኒን አይውጥልኝም። ኪኒን ለማስዋጥ በጣም ጥረት አድርጌ አታልዬ እንደ ህፃን ወይ ብርጭቆስ ጨምሬ ነው ኪኒን ማውጣው ይሞታል እያልኩ እና ለሊት 9 ሰዓት ነው በብዛት የሚጥለው። ለሊት እንቅልፍ የለኝም፣ ይጥለዋል። በስቃይ ውስጥ ወደ 10 ዓመት አብሬው ኖርኩ። ጥየው ብሄድ ጥያቄ አለብኝ። 4 ልጆች አግኝቻለሁ። አባታችን ምን ስታረጊ ነው የሞተው ይሉኛል ሲያድጉ። በብዙ ነገር ተወጥር ያለው እና ቤተሰቦቹ ተይው፣ ባለሽበት እንረዳሻለን፣ ፍቺው ነው ያለው መብቴ፣ መፋታት ነው። ይሞት እሱ ቢሞት ነው የሚሻለው ተብሎ የሞት አማራጭ እየተወሰነበት ሰው ነው። ከዛን እንዲሁ ሳይ ቻናል አየውኝ፣ አኖይንቲንግ ቲቪ ቻናል ሳይ እንዲሁ ቻናል ስቀያይር አየው ሳይ ያየውለት ነቢይ ደረሰን ያየውለት ነው ልቤ የረካው። የእኔ ችግር እዛ ይፈታል ብዬ ወሰንኩኝ።
ወሰንኩኝ ማንንም አላማከርኩም ባዶ ነበር እጄ ዝም ብዬ ለጓደኛ አማከርኩና ብር ተበደርኩና ትራንስፖርት በቃ ልሰናከል አይገባኝም ብዬ አድራሻ በሞባይሌ ሴቭ አድርጌያለሁኝ መጣሁ በጻፍኩት አድራሻ ቀጥ ብዬ እዚህ መጣሁ ተገለገልኩ ገስታውስ ገባሁ እግዚአብሔርን ሰው አገኘሁ ይሄን ፎቶ ነው እዚህ መጣሁት የባለቤቴ ፎቶግራፍ ነው እዚህ መጣሁና እግዚአብሔር ሰው ባለቤቴ እንደዚህ ነው ይጣጣል ይጥለዋል ብዬ ስነግረው አጋንንት የሞት አዋጅ አውጥቶበታል ባጭር ጊዜ ሊገለው አጋንንት ተነስተዋል ይሄ ሰው በ18 አይነት እስራት ውስጥ ነው ያለው እና ይፈወሳለን አይወድም እኔም ራሱ አልወድም ካከራሪ ውስጥ ነው የመጣሁት ግን ጌታ እንደሚያድነኝ አመኘኝ ነው የመጣሁት እሱ ግን አይወድም አያስገባኝም ራሱ ከዚህ ስመለስ ራሱ አስገባኝም መብቴ ታረግልኛለህ እንዴ ስለ ዝም በይና ሂጂና ቻናሉን ክፈቺ ቻናሉን ያያል ራሱ ይረዳል ራሱ ይመጣል ይፈወሳል አለኝ ጨው ሰጠኝ ለሰባት ቀን ይጠጣልኝ መቼም ሳምንት ቆይታ የገባች ባለቤቱን ባል ምን እንደሚላት የታወቀ ነው ሚገርማችሁ ነገር የት ነው ሄድሽው አላለኝ ማንንም ሰው አያቅም አንድ ጓደኛዬ ብቻ ታቃለች እዚህ ማምጣቴን ልጆቼን አደራ በሚስጥር ብዬ ነው መንታ ልጆች ሚጠቡ ልጆች ጥዬ ነው የመጣሁት ከዚህ አይበልጥም በቃ እነሱ አያልቁም ሰው አለ እየሞትኩ ያለሁት ግን እኔ ነኝ እሱ እንደውም እየኖረ እኔ እየሞትኩ ነው ሁልጊዜ እንባ ነው እንቅልፍ የለም ታቃላችሁ የሰከረ ሰው ምን እንደሚያደርግ በጣም ከባድ ነበር እና ሄድኩኝ ቻናሉን ከፈትኩ ከትምህርት ቤት ሲገባ ቡና ፍልቼን የጠበቅኩት ዝም ብሎ ነው አብሮኝ የጠጣውና ይበላው እና ቻናሉን ማየት ጀመረ አይወድም ቴሌቪዥኑ ሊሰብር ነው የሚደርሰው ጴንጤ በቃ እኔ ምንም ሁን በይም ጴንጤውን አትበይኝ ጥንቋይ ጋር መጃለው እሱ ሳያቅ ጥንቋይ ይሞታል ከሶስት ወር በኋላ በሰው እጅ ይሞታል ብሎ ይነበረ እና ያ ሶስት ወር እስኪያልቅ እኔ ሁሌ እንቅልፍ የለኝም ነበር ከዛን ቻናሉን ከአንድ እስከ ሰባት የመንፈሳዊ ቻናል ላይ ቀየረ ቲቪውን ራሱ ማለት ነው እና ቁጭ ብሎ እያቀያየረ ስነሚያ ትምህርት ቤት ዝግ ነበር ቁጭ ብሎ እሱ ነው ሲያይ የሚውለው ሲያይም የሚያመሸው እና ከዛ ሳምንት አልሞላ እዛ ሰው ዮጋ ያጅኝና ሄጅ አለ ሰውየው አትበ ሰውየው አትበል ነብይ ደረሰ በል ነብይ ነው አንተ በሌለህበት ነው ስለአንተ ፎቶህን አይቶ የነገረኝ እመንበት እንሄዳለን አልኩት አረ ያጅኝና ሄጅ አለ መጣ ዲመጣ በእውነት ነብይ ደረሰ ካገኘው ሰዓት ጀምሮ እረፍቴ እረፍት እንዳይመስላችሁ እንቅልፌ እንቅልፍ እንዳይመስላችሁ በእውነት ከዛን ተጸለየለት እኔ ፖይንት አርጌ መጣሁት መጠጡን ነው ምክንያቱም መጠጥ መተው ይችላል ግን ኪኒኑን ከተወ ይሞታል ስለተባለ የዶክተር ተዛዝ የሚሻር አልመሰለኝ እግዚአብሔር ግን ይሽራል እና ለ24 አመት የ9ኛ ክፍል ተማሪ ሆኖ ህፃን ሆኖ የጀመረው ነው ኪኒኑ እንግዲህ የሚጥል በሽታ ታቃላችሁ ምን እንደሚያረግ ምላሱን ያስነክሰዋል ደም በደም ያደርጋዋል ከብዙ ደቂቃ መሬት ላይ በቃ ማንንም አይዘው ከባድ ነበር ነገሮቹ በጣም ይከብዳሉ በዛን ሰዓት እና አንገቱን አጣሞ አፉን እዚህ ጋር ያመጣዋል ሲነሳበት መንፈሱ ሲነሳበት አፉን እዚህ ጋር ያመጣዋል እዚህ ጆሮው ስር እግዚአብሔር መስከሬ ነው እዚህ ጋር ያመጣዋል አይኑን ገልብጦ ጥቁ ነጭ ብቻ ነው የሚሆነው የሞት ደረጃና አረፋ ባረፋ ከሆነ በኋላ ራሱን የሚያቀው ያን ቀን ስራ መስራት አይችልም ማስተማር አይችልም ራሱን ያመዋል ተኝቶ ነው የሚውለው እና ከባድ ነበር ከዛ እኔ መጠጡን ነው ፖይንት አርጌ መጣሁት ግን ሁሉንም ነገር ሄው አንድ አመት ድፍን አንድ አመት እግዚአብሔር መስከሬ ነው እግዚአብሔር ክብሩን ይውሰድ አው እኔ ያላሰብኩትን እኔ እውነት ይፈታሉ ያላልኳቸውን ነገሮች ያንቺ መብቴ መፋታት ነው እሱም መብቴው መሞት ነው ተብሎ የተወሰነበትን ሰው እንደ አዲስ ስማችንን ቀየረ
እኔ 12 አመት ነው አብረው የኖርኩት በትዳር ግን ከ12 አመት ውስጥ የትዳርን ጣዕም ያየሁት እቺን አንድ አመት ብቻ ነው ሌላ ጊዜ ሞቴን እንደተመኘው በቃ ወደው 20 ሮጣለው ይዙኛል መርዝ ልጠጣ ሞክራለው ያስጥሉኛል ለምን እንዲህ አይነት ኑሮ ለምን ሰጠኝ እግዚአብሔር እኔን አልፈጠረኝም እንዴ እኔኮ በቃ እንዲያኖረኝ ነው እንዴ የፈጠረኝ ብዬ እግዚአብሔርን ጨቃጭቀዋለሁ ወቅሰዋለሁ ማበር ጠጣ ነበር በማበር ማለት ችግሮች የሚቀርፉልኝ እየመሰለኝ ከሰው በላይ አድርጌ ነው መደግሰው ሰው በመስር ሲደግስ እኔ በስጋ ነው መደግሰው ቄሶቹ እንዲመርቁኝ ችግሬ እንዲፈታ ማለት ነው ግን ማበሩን የከፈልኩ ለተራሱ እንደባደባለን ምንም መፍትሄ የለም ከዛን እንዴት ነው ከማህበሩ መወጣው እኔ ቻናል እያየው ነው ልቤ ወዲ ተስቧል በቃ መውጣት ከብዶይ ነበር ከዛን ለመጨረሻ ጊዜ ለአራተኛ ጊዜ ስከፍል ነው እንግዲህ የወጣሁት እንዴት ነው የወጣሁት እኔ ልቤ ወዲ ተስቧል ደስተኛ አይደለም ስከፍል ራሱ ከፈልኩ ግን ከዛን ስመኛሉኝ ማበርተኞች የራሳቸው አንቺ እንደዚህ መንታ ልጆች ይዘሽ አትሰቃይ ከሩቅ ቦታ ነው እኔ መሰራበት ሩቅ ቦታ ነው ማበሩን መከፍለው እናቴ ቤት ነው ለድግስ ብር ይያላኩ ነው እንጂ የሚከፈለው እኔ እጄ አልጠቀምም ሲደርሰኝ ግን ከፍላለሁ ብዙ ወጪ አውጥቼ ብዙ ነገር አድርጌ ከዛን ምናሉኝ ማበርተኞች የራሳቸው እኔ እንዴት እንደምነግራቸው እንዴት ልውጣ እንደምላቸው ከብሮይ ነበር ከዛን አንቺ ራስሽ እንደዚህ ሆነሽ በቃ እግዚአብሔር እቤትሽ ብታዘክሪ ምሰማሻል ከማበሩ ውጪ ብለው ጥያቄ ያቀርቡልኝ ውጪ ብለው ይመስለኛል ህዳር አካባቢ ነው የከፈልኩት ማበሩን ከከፈልኩ በኋላ ሳኔ ውስጥ መጣው ችግሮቼ ሁሉ ተፈቱ በጣም ተፈቱ እና ሁለተኛ ምስክርነቴ ደግሞ ቤት ሰርተን ነበር እንደዛውም እየሰከረም እየወደቀም እናገኛለን ከደሞዝ ውጪ በጣም እንለፋለን ገጠር ውስጥ እንሰራለን እናገኛለን በረከት የለም ግን እና ቤታችንን በአንድ አመት ውስጥ ጥሩ ደረጃ ላይ ደርሰን የሆነ ቦታ ስንደርስ ጋፕ አደረግን ዛረሳ ነው በቃ ጣል ነው ቤቱ ተጣለ ከተመረገ በኋላ በርም ሳይገባ መስኮትም ሳይገባ መስኮቱም በሩም ተሰርቶ ሳናስገባ ሰው ቤት አስቀምጠነው 3 አመት ተቀመጠ ቤቱን ልንገባበትም አልቻልንም ዝውውርም እየጠየቅን አይደለንም ከዛን የእግዚአብሔር ሰው ነው ራሱ አፉን ከፍቶ የቀረ ቤት አለሽ በኢየሱስም ቤቷ ትግባ ብሎ ጸለየልኝ ቤቴን ሐምሌ ውስጥ እዚህ ተጸልዮልኝ ነሐሴ የሚያስፈልገውን ነገር አጠናቀቀ ምንም አልነበረኝም ግን የሚገርማችሁ ነገር ሐምሌ ውስጥ እዚህ ስመላለስ 3-4 ዙር ነው የመጣሁት እና ፈጣን ፈውስ ፍለጋ በቃ ወዲያው አጣድፌ ነው የተመላለስኩ የመጣሁት ህፃናት እየጣልኩ እና 12000 ብር ዳ ነበርብኝ ከዚህ ስመለስ ግን ከየት እንደመጣ ማላቀም እግዚአብሔር ይመስገን ያን 12000 ብር ጨርሼ ከላይ ላይ ዳውን አውጥቼ ቤቴን በሩን አስገብቼ መስከረም ማነው ጥቅምት ዝውውር ተሰርቶልን ህዳር እቤቴ ውስጥ ነኝ የራሴ ቤት እግዚአብሔር ክብሩን ይሰጥ የራሴ ቤት ውስጥ ገብቼ በሰላም ስማችን ውይ የነሱ ትዳር ውይ የነሱ ኑሮ እንዲ ጆሮ ነው የሚይዙት የነሱ ኑሮ ነበር መባለው ዛሬ ባለሁበት ስፍራ አይናቸው ያየ ታሪኬን ቀይሮ ጌታ እንደሱ ሰው የለም ትዳር እነሱ ቤት ቀረ እነሱ ናቸው የሚደማመጡ እንደሱ አባል ታዛዥ የለም ይላሉ ጎረቤቶች ዛሬ ማን በዛችው ከተማ ስሜን ቀየረ ስፍራዬን ቀየረ ጌታ ባጭር ጊዜ በራሴ ቤት ውስጥ እኔ አራት ልጆች አሉ ስድስት ቤተሰብ ልጆቼ ዳዴ ሳይሄዱ ነው ያደጉት ከቤቱ ጥበት የተነሳ ከሰልማ እንደጃ እየገጫቸው እየተቃጠሉ ነው ያደኩት ዛሬ 58 ዚንጎ ቤት ውስጥ ነው ያለሁት
ትልቅ ቤት ውስጥ እግዚአብሔር ክብሩን ይሰድ። እና እግዚአብሔር ብዙ ነገር ነው ያደረገልኝ። ከብዙ እስራት ነው የፈታኝ። እዚህ ቤት ስመጣ እግሬ አብጦ ምክንያቱም የሱ ባህሪ ረመጥ ስለሆነብኝ በሽታዬን አላዳምጠው። ለበሽታዬ መፍቴ ምንም እኔ ከበድ ያለ በሽታ ነው መፈልገው እንደውም ምጣራው በሽታ ወደ ራሴ ጣራለው። ባይገርማችሁ ለምን ሚገል በሽታ አስጠኝራለሁ? ለምን እየተቀየርኩ አይደለም? ምንም ነገር አማራጭ ያገኘው አይደለም። እግሬን ሲያመኝ ጌታዊ ለምን እግሬን ታመኛለ? ኮሮና ሲመጣ ሰው ጌታዊ ከላያት ላያርቀልን ብሎ ሲጸልይ እኔም ባያዘኝ ነበረ። ምክንያቱም በቃ አማራጭ የለኝም ብዬ ነው ያሰብኩት። መሞት ፈልግ ነበረ እና እግሬ አብጦ ነበር ስመጣ። ቁጭ ብዬ መሽናት አልችልም። ግን ለእግሬ አይደለም የመጣሁት፣ ያለሁበት ሁኔታ ነው ያመጣኝ። የሱ ባህሪ፣ የሱ ስካር፣ የሱ ሱ ይሞታል የተባለው በቃ ነበር። ከዛ ከዚህ ቸርች ስወጣ እግሬ ላይ ያለ መብጣቱ በጣም ይሄ እግሬ እንዲህ አብጧል፣ ምክንያቱ አይታወቅም፣ ብርድ ነው እያሉኝ 12 መርፌ ጨርሼ ለውጥ የለም። ሽንቴን ስሸና አንድ እግሬን እንዲዘርግቼ በዚኛው ይሄኛው ነው የሚታጠፈው፣ ይሄኛው እግሬ እንደውም አይታጠፍም ነበረ። ግን ከዚህ ቸርች ወጥቼ ሳየው የለም። እግዚአብሔር ክብሩን ይውሰድ። እና ስለ ጌታም ማውቀው ነገር የለም። መጽሐፍ ቅዱስ አለኝ። መጽሐፍ ቅዱሱን ግን ኦርቶዶክስ ሆኜ ማለት ነው ትራስ ነው ማደርገው እንዳያቃዥኝ። ለትራስ አንድ ቃል አንድ ጥቅስ ከላው ላይ አላቅም። እግዚአብሔር በሚያውቀው መምህርት ነኝ አውቃለሁ፣ ማንበቡን አውቃለሁ፣ ግን ፍላጎቱ የለኝም አላቅም። ከዛን ከዚህ የነቢይ ደረሰ መጽሐፍ የመጣውለት ነበር የገዛሁት። እና በአንድ ቀን ሰኞ ቀን እሁድ እዚህ ተገልግዬ ሰኞ ቀን እህቴ እዚህ ነበረች፣ ሳነብ ውዬ ጨርሼ ነው የዋልኩት። መጽሐፉን አንብቤ መጽሐፉ ላይ ያለው ታሪክ አሁንም አእምሮ ውስጥ አለ በሙሉ ማለት ነው፣ ኮፒ ሆኗል። እና በቃ ከዛው ላይ ነው ስለ ሃይማኖቱ ራሱ የተማርኩት፣ ብዙ ነገር የተማርኩት ከዛ ነው። የጌታ ፍቅር ውስጤ ገባ፣ ተቀረጸ። ዛሬ ባለቤቴ ባለመምጣቱ አዝናለሁ። ምንም አሁንም ቸርች ነው ያለው በእርግጥ ልጆቼን ምንም ለምሰጠው ጎረቤት ስለሌለ አዲስ ሰፈር ስለሆን ለልጆቹ ነው የቀረው እንጂ እሱ ነበር መመስከር ያለበትና ዛሬ በእውነት በጌታ ቤት ማለት ነው መጀመሪያ ቸርች ሳይከፈት እዛ የሚደርሰው እሱ ነው። በቃ እኔ ወደ ኋላ ስቀር እንኳን አትወጭም እንዴ? ምንድነው ማርፈድ? ቤተ ክርስቲያን እንደ ድሮው መሰለሽ እንዴ? ተሳልሞ መመለስ መሰለሽ እንዴ? ሳትጸልይ ቃሉን ሳትሰሚ ደርሰሽ ለመመለስ ነው እንዴ? ለምንድነው የምታረፍጂው? በቃ እያለ እኔን የሚቆጣኝ እኔን የሚያንቀሳቅሰኝ እኔን ራሱ የሚያነቃቃኝ ወደ ቸርች ቶሎ ቶሎ እንዲሄድ እሱ ነው በዋናነት ማለት ነው። እግዚአብሔር ክብሩን ይስጥ። ዋው! ለጌታ ለኢየሱስ ክርስቶስ ክብር ስጡ። እስኪ ሁላችሁም ለዚህ ድንቅ ጌታ ከመቀመጫችሁ ተነስታችሁ ለእግዚአብሔር ክብር እልልታና ጭብጨባ አምጡ። እስቲ እግዚአብሔር አምላክ በእውነት አስደናቂ ምስክርነት ነው እየሰማን ያለ ነው። እስቲ እጆቻችሁን አንሱና ኢየሱስ ጌታ ነው በሉ። በጣም በሚገርም እኔ እንደዚህ እንደ መጽሐፍ ምስክርነት የሚናገር ሰው ገጥሞኝ አያውቅም። ተረክ በቃ ታሪክ ነው የሚመስለው። እስቲ እንደገና አጨብጭቡ ለጌታ በእውነት። ምን የቀራት ነገር ለ24 ዓመት ኤፕሌፕሲ የሚጥል በሽታ ያለበት፣ ይሄ ብቻ አይደለም የመጠጥ ሱስ ያለበት ሰው ለ12 ዓመት አብረን ስንኖር ለ11 ዓመት ያህል የትዳር ጣዕም ሳላይ መሞት የምመኝ ሰው ነበርኩ አለች። በአንድ ጊዜ ግን ጌታ ኢየሱስ ክርስቶስ ታሪክ ቀየረ። ለ24 ዓመት የሚጥል በሽታ መድኃኒት የሚወስደው ሰው አይወስድም። ሙሉ ለሙሉ ተፈውሷል። ይኸው አንድ ዓመት ሙሉ ነፃ ነው አለች። ይሄ ብቻ አይደለም መጠጥ የሚባል ነገር
በህይወቱ አቅም አለች። የብቻ አይደለም አካባቢ ላይ በረብሻና በቤት ውስጥ ነውጥ ነበር የምንታወቀው። ዛሬ ግን እንደነሱ አይነት ትዳር ማንንም የለውም ይባላል አለች። ስንቱ ነው ምንናገረው? ኢየሱስ ክርስቶስ እንደዚህ የሚያሳምር ጌታ ነው። ክብሩን እሱ ይውሰድ። እስቲ ለጌታ እስቲ አክብሩ። ጌታን ጌታ ይለውጣል ማለት ኢየሱስ ክርስቶስ ይለውጣል ማለት በርግጥ? አዎ ይለውጣል። ኢየሱስ ክርስቶስ ያድናል ተብሎ ተጽፏል? አዎ በርግጥ ያድናል። ኢየሱስ ክርስቶስ ያሳርፋል? አዎ በርግጥ ያሳርፋል። ዛሬ ለዚህ ጉባኤ የምናገረው ከዚህ ምስክርነት የተነሳ ለእናንተ ምስክርነት በኢየሱስ ስም ሆኖላችኋል። እግዚአብሔር ይባረክ። አሜን። የት ሀገር ነው የምትኖሩት? ባሌ ነው። ባሌ? እና ከባሌ ነው የመጣሽው? አዎ። እና ጋርፋ ወረዳ ነው ባሌ። እናንተ እንደውም እዚች ቤተክርስቲያን አካባቢ ብትሆኑ እንዴት ደስ ይል ነበር። በእውነት በጣም ነው ይሄን ቤተሰብ የወደድኩት። የሚገርም ነው። እግዚአብሔር ይባረክ። ዛሬ በዚህ ሰዓት እሱ አሁን ቤተክርስቲያን ደጅ ነው ያለው። አሜን አሜን። ማርፈዱሉ ያቅም። አዎ። ይሄን ሰው ግን ይዘሹ እንድትመጪ ፈልጋለሁ። ይመጣል። ከሱ አንደበት ደግሞ ምስክርነት መስማት እንፈልጋለን። በዚህ ላይ ደግሞ እግዚአብሔር በነገራችን ላይ ጌታ ሲባርክ ምንም ሳይያስቀር ነው። የራሳቸው ቤት ሰጥቷቸዋል። ሁሉም ነገር ተሰበረ። አሜን አሜን አሜን። ጌታን እንኳን የማታቀው ሴት ጌታን ያወቀችው እዚህ ከመጣች በኋላ። አሜን። እስቲ ለዚህ ጌታ እንዴት እንደምታጨብጭ በኋላ እግዚአብሔር አምላክ ስሙ ይባረክ። እጆቻችሁን አንሶ አንቺ ሴት ብሉት። አሜን አሜን። ዛሬ አሜን የመሰከርሽው ምስክርነት አሜን ለክርስቶስ ኢየሱስ ነውና አሜን። እግዚአብሔር አብ አሜን ላንቺ መሰክርልሻል። ላንቺ መሰክር። ቤትሽ ተፈቷል። አሜን። ትዳርሽ ተፈቷል። አሜን። እግዚአብሔር ጸጋውን አብዝቶልሻል። አሜን። ተአምራት ሆኖልሻል። አሜን። እግዚአብሔርን አክብሪ። በኢየሱስ ደም ሸፍነንሻል። አሜን። ጌታ ስሙ የተባረከ ይሁን። እግዚአብሔርን አመስግኑ። ኢየሱስ ይባረክ። እኔ እህቴ አንቺን አንድ ጥያቄ መጠየቅ መፈልጉ፣ ምክንያቱም እምነትሽ በፕሮቴስታንት እምነት ውስጥ አልነበረምና ብዙ ሰዎች መቼም ለዚች ቤተክርስቲያን ኦር ደግሞ ለጴንጤዎች ያላቸው አመለካከት የተለየ ነው። ምክንያቱም ከሚሰሙት ከሚለው ሁሉ ነገር ውሸት በውሸት ተባዝቶ በውሸት ተደምሮ ለውሸት ተካፍሎ ከውሸት ጋር ተቀናንሶ ውጤቱ ውሸት የሆነ ብለው ነው የሚያስቡትና ምክር ብትሰጫቸው ጥሩ ነው። የነካሽውን የዳሰስሽውን ማለት ነው። እኔ የምመክረው ከእህቶችና ከወንድሞቼ ጀምሮ ነው። ምክንያቱም አንዲት እኔ ነኝ። 10 ነን ሆነን የተወለድነው። እኔ ብቻ ነኝ የወጣሁት። እውነት የሚያዩትንና የሚሰሙትን እንኳን የማያምኑ ሰዎች ናቸው በእውነት። እና ከኔ ጀምሮ ከባድ ነበር። እንደው ባሌዎች ስንባል ጠቅለል ባረገው እንደው ባሌዎች በተለይ አስቸጋሪዎች ነን። በተለይ በተለይ የኛ ወረዳ ምናውቀው ማለት ነው ከእግዚአብሔር ክብር ይልቅ ለጠንቋዎችና ላስማተኞች ያለን ክብር የላቀ ነው። እና እኔ ያያችሁ እየሰማችሁ የኔን ባለማታቁ ያላችሁ የሚታወቀው በቦጋለ ተተባለ ቦጋለ ሰካራሙ ነው። በቃ መምህር ነው። በቦጋለ መምህሩ አይሉም። ቦጋለ ያ የሚጠጣው ያ የሚሰክረው ነው የሚባለው። እግዚአብሔር ምስክሬ ነው። ግን ዛሬ ማለት ነው ጥያቄው ነውባቸዋል ለነዛ ሰዎች ራሱ እሱ ነው እሱ አይደለም እያሉ ነው። እውነቴን ነው። ከመልኩ ጀምሮ ካለባበሱ ጀምሮ ካነጋገሩ ጀምሮ ሙሉ ማንነቱን ኢየሱስ ክርስቶስ ቀይሮታል። አሜን። ተወዳጅነቱን ክብርነቱን አጋንንት ደብቆት ነበረ። ደብቆት እንደው ቀብሮት ነበረ። እግዚአብሔር ግን እኔ የፈጠርኩ ለዓላማ ነው ሲል አውጥቶታል። አሜን። አዎ። ፈተና ለክብር ነው። ሰዎች እኮ በዓለማዊ ደረጃ ራሱ የሚፈተኑት ለውጤት ነው።
የሆነ ውጤት ለማድረስ ለማውደቅ አይደለም። እኔ ግን ስፈተን ለወድቅ የተፍጨረጨርኩ ነበር ልነሳ ሳይሆን። እግዚአብሔር ግን አይ አይደለም ማውደቅ አይደለም ያለብሽ መነሳት ነው ሲል እዚች ቦታ አቆሞኛል። እና ይሄማ አይቀየርም ይሄማ አይለወጥም ይሄማ ምንም አማራጭ የለውም ብላችሁ ተስፋ የቆረጣችሁበት ነገር እግዚአብሔር ምስክሬ ነው እመኑ እንጂ ይለወጣል። እመኑ እንጂ ይለወጣል። ዋናው እምነት ነው። አዎ እኔ ካመንኩ በኋላ ትልቁ ልጄ መንፈስ ተነሳበት። የትም ቢሆን አይነሳበትም ነበር ልጁ ማለት ነው። ተሸክሞት እየኖረ ነበር እና ስድስተኛ ክፍል ነው ስሙን አይጽፍም ኤና ቢን አያቅ ቸርች ላይ መንፈሱ ጮህ እገለዋለሁ አለ። አትገለውም ምክንያቱም በፊት ቢሆን ፈራ ነበር ይገለዋል ብዬ። ጌታን ስለያዝኩ ግን አልፈራሁም። አትገለውም እውነት እገለዋለሁ ሰባት ቀን ጠብቂ ይላል። አትገለውም ስልጣን የለህም እኔ በክርስቶስ ደም ታጥር ያለው ልጆቼ ታጥረዋል። አትገለውም አልኩ። ተፎካከርን በእውነት ይፎካከረኛል እንዲህ ቤት ውስጥ ቁጭ ብዬ ስራም እንዳልሰራ ዘጋ አዘጋኝ ቤት ዘግቼ ዋልኩ ልጄን እጄ። ትገለዋለሁ አትገለውም እንዲህ ስናወራ ነው የምንውለው ከመንፈሱ ጋር ለሰባት ቀን ማለት ነው። እኔማ አለ እነዚህ አገልጋዮች አያወጡኝም ግን ደረሰ ጋር ብቻ ይዘሽኝ እንዳትሄጂ አለ መንፈሱ። ነቢይ ደረሰ ጋር ብቻ ይዘሽኝ እንዳትሄጂ አለ። ላም ደሞ ጠፍታብኝ ነበረ። ላሚቱ ልጆች ያሳደኩባት እየታለበች በድንገት ከቅስፈት የት እንደገባች አላቅም ስቲል ነው አልተገኘችም። ሮብ ጠፍታ ልጁ እሁድ ለት ቸርች ላይ መንፈስ ተነሳበትና ላሚቷንም እዚህ ቤት የተሰራው ድግምት እኔ ነኝ ይዣት የጠፋሁት አትፈልጊያት ልጁ ከተፈወሰ ነው የምትገኘው ከዛ ውጪ ግን ልጁን ገለዋለሁ እሷም አትገኝም አለ። አትገለውም ገለዋለሁ ይለኛል። አትገለውም ደረሰ ጋር ብቻ ይዘሽኝ እንዳትሄጂ ሲል ዘይት ነበር። ይሄ ራሱ ደረሰ የጸለየበት ዘይት ነው። ዝም በልስላ የነቢይ ደረሰ ዘይት ነው። እኔ እኮ ነቢይ ደረሰ ጋር በየቀኑ መገኘት የለብኝም እሱ ራሱ አለ ከኔ ጋር አልኩት። አዎ እኔ አንተን ለማባረር እኮ ደብረ ዘይት መሄድ የለብኝም ተወክሏል ዘይቱ ትሄዳለህ ለዋለሁ። ለጌታ ለኢየሱስ ክርስቶስ ክብር ስጡ። እቺ ሴት ከኦርቶዶክስ እምነት የመጣች ነች ምንም አታቅም ግን የ20 አመት የ30 አመት ክርስቲያን እንደሷ እምነት ሌለውም ማለት ይቻላል። እስቲ ለጌታ ከፋር ጭብጨባ አምጡ በኢየሱስ ስም። እግዚአብሔር አምላክ ይባርካት። ቁጭ በሉ። የስመኝን አንጀት እንዳቃጠለችኝ እሷን ለማቃጠል ነው የማደርገውን ማደርገው እያለ ሲፎክር እግዚአብሔር ክብሩን ይውሰድ። ልጁ ከዛም በኋላ ዳነ ሰላም ነው። እግዚአብሔር የተመሰገነ ይሁን። ጤነኛ ሰላማዊ ልጅ ነው። ለጌታ ለኢየሱስ ክርስቶስ ይሁን አሜን። አኖይንቲንግ ኦይሉ የሚጠቅመው የእግዚአብሔርን ሰው ልታገኙ በማትችሉበት ቦታ ላይ ልክ እንደሷ እንድታረጉት ነው። ኢየሱስ ይባረክ። ጳውሎስ ሊገኝ በማይችልበት ቦታ ላይ ጨርቁን ይዘው ይሄዱ ነበር። አሁን ኦብጀክቲቭ ወይም ኤሙ ይግባችሁ አላማው ይግባችሁ። የሆና የሃይማኖት ስርዓት ለመፈጸም ነገሮችን ለማስተካከት የተደረገ አይደለም። ከዚህ ለሚሄዱ ሰዎች ፕሮግራሙ ላይ መተው መሆን የሚገባውን ነገር የሚፈልጉ ወይም ደግሞ የሚፈልጉት ነገር ለመቀበል በማይችሉበት ጊዜ እንዲሰሩበት እንዲገለጡበት ነው። ያው ምስክርነት ሰምታችኋል። እግዚአብሔር ይባረክ። ዛሬ ማኖይንቲንግ ኦይል የማንኛውንም ነገር ከዚህ ዛችሁ የምትሄዱ ፕሮግራሙ በየሁዱ አንድ ጊዜ ነው ወይ በሳምንት አንዴ ወይ ሁለቴ ነው። ሳምንቱ ሙሉ በሚገጥማችሁ ነገር ግን እዚህ የሚሰራውን ክብር እና እሳት እዛ ቤታችሁ ትጠቀሙበታላችሁ። ያው እሷ አለች ምንም አታውቅም ግን እዛ ሜዳ ያስፈልገኝ ማለት በቃ አሁን ይሄው እዚህ አለ
በዚህ ጸልያለሁ ተወክሏል ይሄ ውጣ አለችው ወጣ ይሆ ነጻ አበቅ ለጌታ ለኢየሱስ ክርስቶስ ክብር ስጡ እግዚአብሔር አምላክ ይባርክሽ ዛሬ እንደውም ብዙ ስብከት ያስፈልግም የሷ መልእክት ራሱ ስብከት ነው እጆቻችሁን አንሶ በኢየሱስ ስም በሉ አሜን በደሙ ተሸፈነሻል አሜን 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 ታምራት በታምራት ይሆናል እግዚአብሔር አምላክ ይቀጥላል ተባረክ ያጨበጨባችሁ ሸኛዋል አሜን ተባረክ እግዚአብሔር ይባርክ ሴታችን ዋው በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ